የኤርትራ ችግር ሰፊና ረዘም ያለ ታሪክ ቢኖረውም የትጥቅ ትግል በመጀመሩ ረገድ በአንድ አሮጌ ጠመንጃ የመጀመሪያውን ጥይት ተኩሶ ወደ ሱዳን የኮበለለው በኤርትራ ምዕራባዊ ቆላ የቤን አምር ብሔረሰብ ተወላጅ የሆነ እድሪስ አዋቴ የሚባል አንድ ፋናቲክ ወይም አክራሪ ግለሰብ ነው። እንደሚታወቀው በኤርትራ ቆላማ ክፍል ትግረ፣ ብሌን፣ ቤን አምር፣ ኩናማ፣ ትግረ ማለት ናራ ወዘተ የሚባሉ የተለያዩ ቋንቋ የሚናገሩ ብሔረሰቦች ወይም ማህበረሰቦች ይገኛሉ። በዚህ ሀገራችን ሰሜናዊ ክልል የባህር ጠረፍና ቆላማ ቦታ እነዚህ ወገኖቻችን ለምን ያህል ጊዜ እንደኖሩ፣ በህልውና ታሪካቸው ዘመን ምን በጎና ክፉ ገጠመኝ እንደገጠማቸው፣ በህዝቡ ዘንድ የተከበሩ ለሀገራቸው አንድነትና ነፃነት የታገሉ ታሪካቸውን በሚገባ የሚያውቁ የእድሜ ባለጸጋ የሆኑ አዛውንቶችንም ወጣቶችንም በሰፊው አነጋግሬያለሁ። ጊዜ ለመቆጠብ ስለ አንዱ ቤን አምር ስለተባለው ብሔረሰብ በኢትዮጵያ ውስጥ በከረን በሳህልና በባርካ በሰፊው የተዘረጋ ብቻ ሳይሆን ከኢትዮጵያ ውጭ የሱዳንን ምዕራባዊ ክልል በሙሉ የሚያጥለቀልቅ ነው። ይህ ብሔረሰብ የራሱ ቋንቋ ሲኖረው በተጨማሪ በአረብኛ ቋንቋ በሰፊው ይጠቀማል። አብዛኛውም መንፈሳዊ እምነት እስልምና ነው። ወደዚህ ጉዳይ ውስጥ መግባት አስፈላጊ አይደለም፣ ግን ምክንያት አለው። ወደ ዋናው የብሔረሰብ ጉዳይ ልመለስና ከዚህ ብሔረሰብ አንጋፋ ወይም አረጋዊ አባላት ጋር ከየት እንደመጡና ጥንት መሰረታቸውና ትውልዳቸው ከየት እንደሆነ ስጠይቃቸው ሁሉም በአሳማኝና በተባበረ መልኩ የገለጹልኝ ዛሬ በጎጃም ውስጥ ካለው አገው ከሚባለው ህብረተሰብ አካል ወይም አባል መሆናቸውንና ከጎጃም የፈለሱ መሆናቸውን ነው። የቤን አምርን ብሔረሰብ ማንነትና ለአያሌ ዘመናት ለሀገር ዳር ድንበር ለኢትዮጵያዊ ነፃነትና አንድነት ያደረገውን ተጋድሎ በጽሁፍ ከመዘርዘር ባሻገር የኢትዮጵያ አንድነት ለዘላለም ተከብሮ እንዲኖር ለዚህ ትውልድ አደራና ቋሚ የታሪክ ማስረጃ በሚል ከዚህ ብሔረሰብ የተውጣጡ ከክልሉ የተወከሉ አረጋውያን እዚሁ አዲስ አበባ መጥተው ለምዕተ ዓመታት ከውጭ ወራሪዎች ጋር የተፋለሙበትንና የሚገርመው ደግሞ ለምዕተ ዓመታት በታሪክ ማስረጃነቱ ተንከባክበው ያቆዩትን መሳሪያ ሰጥተውኛል። በዚህ ታሪካዊ መድረክ ለኢትዮጵያ ሕዝብ ሳሳይ ከፍ ያለ ደስታ ይሰማኛል። ይሄ ነው። ይሄ ነው ዘመኑን ታሪኩን ሁሉ የያዘ ያቀፈ ሰይፍ ነው። እጅግ ንጹሕ ድንቅ የሆነ የታሪክ ማስረጃ ነው።